سلام ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን ከናሁ ቴሌቪዥን የዕለተ ሐሙስ መጋቢት 5 ቀን 2016 ዓመተ ምህረት የቀን ዜናችን ተጀምሯል። ዜናውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና አለፍን። ምክር ቤቱ በዛሬው ዕለት ባካሄደው 17ኛ መደበኛ ስብሰባው የአቶ ክርስቲያን ታደለ ያለመከሰስ መብት ማንሳቱን አስታወቀ። የኢፌድሪ የህዝብ ተወካዮች ምክር ቤት ዛሬ መጋቢት 5 ቀን 2016 ዓመተ ምህረት 17ኛ መደበኛ ስብሰባውን ያካሄደ ሲሆን 9 የሚሆኑ ረቂቅ አዋጆችን መርምሮ እንደሚያጸድቅ ይጠበቃል። በዚህም መደበኛ ስብሰባው የአንድ ምክር ቤት አባል ያለመከሰስ መብት ማንሳትን ጨምሮ ሌሎች 9 ረቂቅ አዋጆችን እንደሚያጸድቅና 2 ረቂቅ አዋጆችን ደግሞ ለሚመለከታቸው ቋሚ ኮሚቴዎች እንደሚመራ ናሁ ቴሌቪዥን ከምክር ቤቱ ያገኘው መረጃ ያመለክታል። ምክር ቤቱ የአንድ አባሉን ያለመከሰስ መብት እንደሚያነሳ አስቀድሞ ያሳወቀ ሲሆን በዚህ መሰረት የአቶ ክርስቲያን ታደለ ያለመከሰስ መብት በዛሬው ስብሰባ አንስቷል። አቶ ክርስቲያን ታደለ ወደ ፓርላማ የገቡት በአማራ ክልል ምዕራብ ጎጃም ዞን ቋሪት ምርጫ ክልል የአማራ ብሔራዊ ንቅናቄ አብን ወክለው በመወዳደር ነው። አቶ ክርስቲያን ፓርላማ ከገቡ በኋላ በመክር ቤቱ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ሆኗል። ሆኖም በአማራ ክልል የተፈጠረውን የጸጥታ መደፍረስ ተከትሎ ባለፈው ሐምሌ ወር 2015 ዓመተ ምህረት በታወጀው የአስቸኳይ ጊዜ አዋጅ ምክንያት ከግማሽ ዓመት በላይ በእስር ላይ ይገኛሉ። አቶ ክርስቲያን በቁጥጥር ስር ከዋሉ ከ7 ወራት በኋላ ነው መክር ቤቱ ያለመከሰስ መብታቸውን በዛሬው ስብሰባ እንደሚያነሳ የሚጠበቀው። የዚህን ዜና ዝርዝርና የምክር ቤቱን ውሎ በምሽት ዜና ወጃችን የምንመለከተው ይሆናል። ባለስልጣናት ትችት የሚሰነዝሩ ጋዜጠኞችን ከማሰር እንዲቆጠቡ ዓለም አቀፍ የጋዜጠኞች መብት ተሟጋች ድርጅት አሳሰበ። ዓለም አቀፍ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ከሁለት ቀናት በፊት ባወጣው ዘገባ የሀገሪቱ ባለስልጣናት ትችት የሚሰነዝሩ ጋዜጠኞችን በማሰር ስልጣናቸውን ያለ አግባብ ከመጠቀም እንዲቆጠቡ አሳስበዋል። ሲፒጄ አያይዞ የኢትዮጵያ መንግስት ባለስልጣናት ያለምንም ቅድመ ሁኔታ በአስቸኳይ ጋዜጠኛ ሙሂዲን መሐመድ አብዱላሂን ከእስር እንዲለቁ ጠይቋል። በሲፒጄ እንዲፈታ የተጠየቀው ጋዜጠኛ ሙሂዲን መሐመድ ሶማሌ ክልል ጅግጅጋ ከተማ ውስጥ ተቀምጦ በማህበራዊ መገናኛ ዘዴዎች ዘገባዎችን የሚሰራ ጋዜጠኛ ነው። ጋዜጠኛው የታሰረው የካቲት 5 ቀን 2016 እንደሆነ ሲፒጄ በመግለጫው አስታውቋል። የሲፒጄ መግለጫ እንደሚያስረዳው ከሆነ የሶማሌ ክልል ፖሊስ ሙሂዲን ሐሰተኛ መረጃን የጥላቻ ንግግርን በማሰራጨት ክስ የመሰረተበት ሲሆን ጥፋተኛ ሆኖ የሚገኝ ከሆነ እስከ 5 ዓመት እስር ይጠብቀዋል። ጋዜጠኛውን የፌስቡክ ገጽ ላይ ቅኝት ማድረጉን የገለጸው ሲፒጄ ሙሂዲን ለእስር የተዳረገው በክልሉ በተጓተተ የመሰረተ ልማት ላይ ትችት መሰንዘሩን ተከትሎ መሆኑን አስታውቋል። ሲፒጄ ባለስልጣናቱ በጋዜጠኛው ላይ የመሰረቱት ክስ እንዲያነሱና ትችት የሚሰነዝሩ ጋዜጠኞችን ከማሰር እንዲቆጠቡም ጠይቋል። የሲፒጄ አፍሪካ ፕሮግራም አስተባባሪ የሆኑት ሞቶኪ ሞሞ የኢትዮጵያ መንግስት ባለስልጣናት ጋዜጠኞች የማይጥማቸውን ነገር በተናገሩ ቁጥር ከማሰር መቆጠብ አለባቸው ብለዋል። ተመልካቾቻችን ከናሁ ቴሌቪዥን ወደናንተ የምንዳርሰው የቀን ዜናችን ቀጥሏል። የኤምባሲውን መኪና የሸጠው ሹፌር በቁጥጥር ስር መዋሉን ፖሊስ አስታወቀ። የወንጀል ድርጊቱ የተፈጸመው በለደታ ክፍለ ከተማ ወረዳ 7 ልዩ ቦታው ጥቁር አንበሳ ተብሎ በሚጠራው አካባቢ በሚገኘው ስዊድን ኤምባሲ ውስጥ ነው። ተጠርጣሪው ግለሰብ በኤምባሲ ውስጥ በሹፍርና ሙያ ተቀጥሮ እየሰራ የነበረ ሲሆን የሚያሽከረክረውን ሰሌዳ ቁጥር ኮድ 11028 ቶዮታ ራቫፎር የሆነ ተሽከርካሪ ይዞ መሰወሩን የለደታ ክፍለ ከተማ ፖሊስ መምሪያ አስታውቋል። ተሽከርካሪው መጥፋቱን ያረጋገጡ ጉዳዩ የሚመለከታቸው የኤምባሲ ስራ ኃላፊዎች ለልደታ ክፍለ ከተማ ፖሊስ መምሪያ ማመልከታቸውን ተከትሎ ፖሊስም የምርመራና የክትትል ቡድን በማቋቋም ባደረገው ጥረት ተጠርጣሪው በልደታ ክፍለ ከተማ ወረዳ 7 ልዩ ቦታው ጎላ ሚካኤል ተብሎ በሚጠራው አካባቢ በቁጥጥር ስር መዋሉ ተገልጿል። 4 ሚሊዮን ብር የዋጋ ግምት ያለውንና ከኤምባሲው የተወሰደው ተሽከርካሪ ለማስመለስ በተከናወነ ምርመራ የማስፋት ስራ ተጠርጣሪው ወደ ትግራይ ክልል መቀሌ ከተማ በመውሰድ በ1 ሚሊዮን 175 ሺህ ብር እንደሸጠው በማረጋገጥ ከተሸጠበት እንዲመለስ መደረጉን ፖሊስ መምሪያው አስታውቋል። ፖሊሱ አክሎም ግለሰቡም ሆነ ተቋማት በተለያዩ ምክንያትና ሁኔታዎች ንብረታቸውን ለሌሎች ሰዎች በእምነት አሳልፈው ከሰጡ በኋላ ተገቢውን ክትትልና ቁጥጥር ቢያደርጉ ተመሳሳይ ወንጀሎችን መከላከልና መቀነስ እንደሚቻል መልእክቱን አስተላልፏል።
የውጭ ጉዳይ ኢንስቲትዩትና ዩኤንዲፒ በትብብር ለመስራት ከስምምነት ላይ ደረሱ። የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ከተመድ የልማት ፕሮግራም ዩኤንዲፒ የኢትዮጵያ ተወካይ ዶክተር ሳሙኤል ባይደው ጋር ተወያይተዋል። በውይይታቸውም ሁለቱ ተቋማት በጋራና በትብብር መስራት በሚቻሉባቸው ጉዳዮች ላይ መክረዋል። የውጭ ጉዳይ ኢንስቲትዩትን ተልእኮና በትኩረት የሚሰራባቸውን ጉዳዮች አስመልክተው ገለጻ ያደረጉት አቶ ጃፈር በድሩ ኢንስቲትዩቱ በጥናትና ምርምር በፖሊስ አቅጣጫዎችና አቅም ግንባታ ላይ በትኩረት እንደሚሰራ አንስተዋል። ዶክተር ሳሙኤል ባይደው በበኩላቸው ዩኤንዲፒ ከውጭ ጉዳይ ኢንስቲትዩት ጋር በዘላቂ ልማትና በሌሎች የጋራ ጉዳዮች ላይ በትብብር እንደሚሰራ አረጋግጧል። ተቋማቱ በጋራ ጉዳዮች ላይ በትብብር ለመስራት ስምምነት ላይ መድረሳቸውንም ናሁ ቴሌቪዥን ከውጭ ጉዳይ ሚኒስቴር ያገኘው መረጃ ያመለክታል። የተከበራችሁ ውድ ተመልካቾቻችን ከናሁ ቴሌቪዥን ወደ እናንተ የሚደርሰው የቀን ዜናችን ቀጥሏል። አሁን ደግሞ ከባህር ማዶ ወደ ያዝነው ዜና አለፍን። ናይጄሪያ በኒጀር ላይ የጣለችውን ማዕቀብ ማንሳቷን አስታወቀች። ናይጄሪያ በኒጀር ያለው የሰላምና ጸጥታ ሁኔታ አሳስቦኛል በሚልና ወደ ግዛቷ በመግባት የሽብር ጥቃት ሊፈጸምብኝ ይችል በሚል ስጋት ላለፉት 8 ወራት ማዕቀብ ጥላ መቆየቷ የሚታወስ ነው። ይሁን እንጂ የናይጄሪያው ፕሬዝዳንት ቦላ ቲኒዮ በጎረቤት ኒጀር ላይ ጥለው የነበረውን የኢኮኖሚ ማዕቀብ ከ8 ወራት በኋላ ማንሳታቸውን አስታውቋል። ፕሬዝዳንቱ አክለውም በሁለቱ ጎረቤት ሀገሮች መካከል የንግድ ትስስሮች እንዲጀመሩ በማለት የተዘጉ ድንበሮች ተከፍተዋል ብለዋል። ናይጄሪያ ጥላ የነበረውን ማዕቀብ ተከትሎ ላለፉት ወራት ከኒጀር ወደ ናይጄሪያ የሚላኩ የቁም እንስሳትና የሽንኩርት ምርት በከፍተኛ ሁኔታ ቀንሶ እንደነበር ታውቋል። በዚህ ምክንያት ሀገሪቱ በኢኮኖሚዋ ላይ ከፍተኛ ተግዳሮት አጋጥሟት እንደነበረ ታውቋል። ዘገባው የቢቢሲ ነው። በመጨረሻም ኢስቶኒያ በቀጣይ ለዩክሬን ድጋፍ ለማድረግ ወታደሮቿን እንደምትልክ አስታውቃለች። የኔቶ አባል ሀገር የሆነችው ኢስቶኒያ ለዩክሬን ድጋፍ ለማድረግ ወታደሮቿን በይፋ እንደምትልክ አስታውቃለች። የኢስቶኒያ ጠቅላይ ሚኒስትር ካጃ ካላስ እንዳስታወቁት ሀገራቸው ሩሲያን እንደማትፈራ በመግለጽ ያለ ቅድመ ሁኔታ ለዩክሬን ወታደራዊ ድጋፍ ታደርጋለች ሲሉም አስታውቋል። ነገር ግን የሩሲያው ፕሬዝዳንት ቭላድሚር ፑቲን ኔቶም ሆነ የኔቶ አባል ሀገራት ወደ ዩክሬን ምድር ወታደሮቻቸውን የሚልኩ ከሆነ ቀጥታ የኒውክሌር ጦርነት እንጀምራለን ሲሉ ባለፈው ሳምንት አስጠንቅቀዋል። ከቅርብ ወራት ወዲህ አብዛኞቹ የኔቶ አባል ሀገራት ወታደሮቻቸውን ወደ ዩክሬን የመላክ ፍላጎታቸው በደበዘዘ ወቅት ኢስቶኒያና ሊቱዌኒያ የጦር መሳሪያና የገንዘብ ድጋፍ ለማድረግና ወታደሮቻቸውን ለመላክ ቁርጠኛ መሆናቸውን አስታውቋል። ባለፈው ሳምንት የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በአሜሪካ በበላይነት የሚመራው ጥምረት ጦር ለዩክሬን ወታደራዊ ድጋፍ ከማድረግ ውጪ ሌላ አማራጭ የለም ማለታቸው የሚታወስ ነው። ዘገባው የሩሲያ ቱዴይ ነው። የተከበራችሁ ውድ ተመልካቾቻችን ከናሁ ቴሌቪዥን የዕለት ሐሙስ መጋቢት 5 ቀን 2016 ዓ.ም የቀን ዜናችን ይህንን ይመስል ነበር። ዜናውን እየመራሁ ወንጌል ፈቀደ ከመላው የስቱዲዮና የስርጭት ክፍል ባለሙያዎች ጋር በመሆን አብሬ ቆየው። ቀሪ የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ተነስተልኝ።